ሰላም ለከ ጸሐፌ ራእየ ወንጌል ውስተ አንፈ ኩሉ ጽንዕ መዓዛ ስብከት ከኮን ዮሐንስ ዘንስ አየረ ተዋህዶ ልዑል ሰሪረ ቀዳሚሁ ቃል ስጋ ኮነ ወሐደረ ውስተ አብ ተመልካቾቻችን ልዩ ልዩ መርሃ ግብራት ወደ እናንተ ሲደርስ ቆይተው አሁን የምንገኘው እንግዳ ሰዓታችን ላይ ነው። በዛሬ እንግዳ ሰዓታችን ቆይታ ያደረግነው በፍቅረ ጊዜ ሰንበት ትምህርት ቤት አንጋፋ ከሚባሉት መምህራችን እንዲሁም ደግሞ በሰንበት ትምህርት ቤታችን በአመራርነት ብዙ አመት የቆዩ በሰንበት ትምህርት ቤቶች ማደራጃ እና መምሪያ ደግሞ በተለያዩ መስኮች ላይ ሲሰሩ የነበሩ በውጭ ሀገራት የፍቅረ ጊዜ ሰንበት ትምህርት ቤት ህብረት መስራች ከሆኑት ከመምህር ሰለሞን አስፋው ጋር ነው ቆይታ የምናደርግ የሚሆነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ መምህር፣ ለቃለ መጠይቃችን ፈቃደኛ ስለሆንክ እጅግ በጣም እናመሰግናለን። እኔም በጣም አመሰግናለሁ። እስኪ ወደ ቤተ ክርስቲያን አገልግሎት መቼና እንዴት መጣ? መልካም። እንግዲህ ወደ ቤተ ክርስቲያን አገልግሎት በዚህ ቀን ባልልም እንትኑን አስታውሰዋለሁ። የመጣሁበትን ጊዜ በ1978 ዓመተ ምህረት እንደ ኢትዮጵያ ዘመን አቆጣጠር ወደ መጨረሻው አካባቢ ይመስለኛል የመጣሁት። አመጣጤም የሰፈሬ ልጅ የሆነው ወንድሜ አበበ ስዩም ወደ ሰንበት ትምህርት ቤት ቀድሞ ነው ከሁላችንም የመጣው። ከዛ ወዲያው የሰፈር ልጆች ስለነበርን ተያይዘን አብረን ብዙ ልጆች መጥተን ነበር። እንግዲህ በዛን ዘመን ከመጣ ነው ልጆች መካከል እኔና እሱ በዛው ቀጠልን። ሌሎቹ የመጡት ልጆች ግን ተመለሱ፣ ብዙም አልቆዩም፣ ያው ወደ ሰፈር ተመለሱ። እኛ ግን በዛው ቀጠለ። አመጣጣችን እንደዚህ ነው። ሰንበት ትምህርት ቤት የመጣንበት በምክንያት ነው ማለት ነው። እኔ አበበን ተከትዬ ነው። አበበ ደግሞ በራሱ መንገድ የመጣበት መንገድ ይኖረዋል። መልካም። እንግዲህ አሁን አንተ ከሰንበት ትምህርት ቤታችን አንጋፋ የሰንበት ትምህርት ቤት አባል ከሚባሉት ውስጥ ተጠቃሽ ነህና እስኪ ከሰማኸው ወይም ደግሞ አንተ ከነበርክበት ጊዜ ከምታውቀው የሰንበት ትምህርት ቤታችን አመሰራረት ምን ይመስል ነበር? መልካም። እንግዲህ የሰንበት ትምህርት ቤታችን አመሰራረት እንደሰማ ነው ያው የሚመስለኝ በግማሽ እኛ ከግማሽ በኋላ ነው የመጣ ነው። ሰንበት ትምህርት ቤቱ ከተመሰረተ ከግማሽ በኋላ ነው የመጣ ነው ማለት ነው። እና በዛን ጊዜ ይሄን ያህል ጠንካራ ነው የሚባል ሰንበት ትምህርት ቤት አልነበረም። አዳራሽም ምንም የለውም። በዛፍ ስር ምናምን የሚሰባሰቡ ወጣቶች እንደነበሩ እንደዚሁም ደግሞ የዘመኑም ዝም ብሎ የፒያኖም የምናምንም ዘመን ነበረበት። እነዛ ዝም ብሎ መዝሙሮች በፒያኖ የሚዘመሩበት ይሄ ተሃድሶ እንቅስቃሴ የጀመረበት ጊዜ ስለነበረ ያ ሁሉ እንደነበረና እኛ ግን ስንመጣ እኛ ከመጣም በኋላ በጣም ብዙ ጠንካራ ልጆች ነበሩ። እውነት ለመናገር ከዚህ ከ78 ዓመተ ምህረት የ80ዎቹ ትውልድ የሚባለው በጣም ጠንካሮች ናቸው፣ በብዙ አይነት መንገድ ማለት ነው። እና ያ ህብረተሰብ ከመጣ ጀምሮ እንዲሁም ደግሞ ቀደም ብለው ያሉ ደግሞ የእኛ ታላላቆች ነበሩ። እነ ዲያቆን ወልደ እስራኤል የሚባሉ እነ ከተሪና፣ እነ ታገኝ፣ እነ አመል ወርቅ ፈጠነ የሚባሉ ትልልቁ እህቶች ነበሩን። እና እነሱ ሁሉ ቀድሞ የመጡበትና ትንሽ የተሰባሰቡበት ጊዜ ነበረ። ከዛ እኛ የመጣንበት ጊዜ ደግሞ በጣም ብዙ ልጅ ባንዴ የመጣበት ጊዜ ነው። ወጣቶች ብንሆንም ወደ ወጣትነት እየገባን ያለንም ብንሆንም በዛን ዘመን ደግሞ በጣም የተደራጁ ልጆች ማለት በጣም ጠንካራ የሆኑ ልጆች፣ አርቀው የሚያስቡ ልጆች በተለያየ አገልግሎት ውስጥ ገብተው በጠንካራ ሁኔታ ሊሰሩ የሚችሉ ልጆች የመጡበት ጊዜ ነው እና እንደዛ ነው ያለው አመሰራረቱ። እኔ እንደሰማሁት ከሆነ እንግዲህ በዛፍ ስር የተመሰረተ ነው። የደብረ ታቦር ዕለት እንደተመሰረተ ነው የሚነገረው። ና
ከዛ በኋላ ወደ አሁን ወዳለው ወደ ምድር ቤት እንደገባ ክርስትናን ቤት እንደነበረ እንግዲህ ይሄን ስንናገር አሁን የሰውን መጠን ማወቅ ይቻላል ማለት ነው። በጣም ትንንሽ ሰው እንደነበረ ነው። ከዛ በኋላ ወደ 100 ወደ 200 ምናምን የሚጠጉ ልጆች ግን እየበረቱ መጡ ማለት ነው። እንቅስቃሴው እየሰፋ በሄደ ቁጥር እየበረታ መጣ ማለት ነው። እና እንደዛ ነው አመሰራረቱ። እንግዲህ ያው ስለ ተሐድሶ እንቅስቃሴ በኋላ እንመለስበታለን። ግን ሁሉም ዘመን የራሱ ተግዳሮትና በጎ እድል አለው። የእናንተም ዘመን ደግሞ የራሱ የሆነ እይታ ይኖረዋልና አሁን ላይ ካለው ጋር ሲነጻጸር የአገልግሎት መንፈሱ እንዴት ነበር? እውነት ነው እንግዲህ ሁሉም በየዘመኑ ነው የሚለካው ማለት ነው። በዛን ጊዜ የነበረው እድሉ ምንድን ነው? ሰፊ ወጣቶች ይገኛሉ። እንዳሁኑ በጣም የተጣበበ የኑሮም ሁኔታ እንደዚህ የከበደበት ጊዜ ስላልነበረ በቤተሰብም ሸክም ላይ ሆነሽ ማገልገል የምትችበት ዘመን ነበረ እና ጥሩ ዘመን ነበረ። በጣም እጅግ በጣም ጥሩ ዘመን ነበረ። አሁን ትልልቅ የሚባሉ ሰንበት ትምህርት ቤት ላይ አሻራ ተጥለው የሄዱባቸው የመጽሐፍ ድጎሳ፣ የተግባረት ስራዎች፣ የድራማ የኪነ ጥበብ ስራዎች በጣም እጅግ በጣም ጠንካራ የሆኑ ወጣቶች የነበሩበት ዘመን ነው። በተለይ ከዚህ አሁን ከ78 ዓመተ ምህረት ጀምሮ እስከ 80ዎቹ መጨረሻ አካባቢ ድረስ እጅግ በጣም ጠንካራ የሆኑ ወጣቶች የወጡበትና ሰንበት ትምህርት ቤቱም እንደውም በአዲስ አበባ ከተማ 5 ነበሩ አይን ተብለው የሚጠሩ ሰንበት ትምህርት ቤቶች እጅግ በጣም የላቀ እንትን የሚያስመዘግቡ የነበሩና ከነዛ 5 ሰንበት ትምህርት ቤቶች መካከል አንደኛው የፍቅረ ጊዜ መንፈሳዊ ሰንበት ትምህርት ቤት ነበር። ከአክሱም ጽዮን ድረስ መጥተው የሚጎበኙት የስራ ልምድ የወሰዱ ወጣቶች የነበረበት ሰንበት ትምህርት ቤት ነው። ጠንካራ ስለነበረ እንደዛ ነበር። በጣም እጅግ በጣም እንትን ነበር። እሺ፣ ቅድም ወደ አነሳ ነው ጥያቄ ስንመለስ በእናንተ የአገልግሎት ጊዜ እንግዲህ የተሐድሶ እንቅስቃሴ በጣም የተስፋፋበት ጊዜ ነበርና እስኪ ያን ጊዜ እንዴት ታስታውሰዋለህ? ጥሩ። ይሄ የተሐድሶ እንቅስቃሴ በሰንበት ትምህርት ቤቱ ላይ ለሁለት ብንከፍለው ጥሩ ነው። አንደኛው ቅድም እንዳልኩት ነው። ይሄ ፒያኖ ሁሉ አሁን ለማስታወሻ የሚሆን ፒያኖ ሁሉ አለኝ እኔ። እንደውም የሆነ ቤት ተቀምጧል ከሰንበት ትምህርት ቤቱ በማውጣት ማለት ነው፣ ከደብሩም በማውጣት ይሄኛው የተሐድሶ አይነት ልክ ቅድስት ስላሴ እንደነበረው ሌሎችም ቦታ እንደነበሩት ይሄ መዝሙር ቅዳሴ ምናምን ምናምን በዚህ በፒያኖ እንትን ማለትና ጅማሮ የነበረበት ዘመን ነው። ይሄን ስንል የተሐድሶ እንቅስቃሴ እንዳለ ሆኖ ከዛ ባሻገር ግን የመናፍቃን ደግሞ ዝም ብሎ በቀጥታ የፕሮቴስታንቱ ዓለም በጣም ያየለበት ጊዜ ነበረ። እንደዚህ ቅባትም ምናምን የሚባሉ ሃይማኖቶች ደግሞ በተለያየ እንትን ውጊያ ነበሩ። ብቻ እንደው አንድ ነገር ብቻ የምንናገርበት አይደለም። ከባዱ ግን የኛ ዘመን ደግሞ ከባዱ ፈተና ሆኖ የነበረው በዚህ በ87 ዓመተ ምህረት ጀምሮ እስከ 89 ዓመተ ምህረት ድረስ የነበረው የተሐድሶ እንቅስቃሴ ነው። የዚህ እንቅስቃሴ ዋና መስራችና አካያጅ የነበረው ደግሞ የሰንበት ትምህርት ቤታችን መምህር የነበረው መምህር ልዑለ ቃል አካሉ የሚባል ሰው ነው፣ ግለሰብ ነው። አሁን እንግዲህ ቀነውን አሁን ተቀብሎ በአሜሪካን ሀገር ነው የሚገኘው። የሆነ ሆኖ ግን ብዙ አይን የነበሩ ልጆችን አጥፍቶብናል። ይሄ ሁለት እንትኑ በጣም ከባድ ነበር። እውነት ለመናገር በጣም ከባድ የነበረበት ጊዜ ነው። ሰንበት ትምህርት ቤቱንም ለሁለት የከፈለበት ዘመን ነው። ነባሮቹ ሁሉን ነገር ያውቁ ስለነበረ በአንድ ጎን የቆሙበት ነበሩ፣ ጠንካራዎቹ ነባሮቹ። ብዙሃኑ ግን ወጣቱና በዛን ዘመን በዛ ዘመን የተፈጠረው ወጣት ግን የተከፈለበት ነበረ እና ሂደቱ እንደዛ ነበር። ከዛ ደግሞ ማህበረ ጽዮን፣ ማህበረ ሚካኤል የሚባሉ ማህበራት ነበሩ። እነሱ ድረስ በዘርቆ በመግባት የተሐድሶን ሃይማኖት ይኸው ያለው መምህር ያስፋፋበት ነበረ። አልፎ ተርፎ ሰንበት ትምህርት ቤቱ ላይ ምንም አዳራሹ ላይ አልፎ አልፎ ከሚናገራቸው ንግግሮች በስተቀር ትክክለኛውን ትምህርት ነው የሚያስተምሩ። ግን እነዚህ ባልኳቸው ማህበራት እንደገና ደግሞ እዛ ይማርበት የነበረው ቅዱስ ጳውሎስ መንፈሳዊ ከፍተኛ ትምህርት ቤት ውስጥ
እዛ ድረስ በመጥራት ልጆችን ነው የሚለውጠው። በእነሱ አማካኝነት ደግሞ ህጻናትና ማዕከላውያን ምናምን በመያዝ እንደዛ አድርጎ በጣም ተቸግረን ነበር። እግዚአብሔር ይመስገን የጠፉት ጠፍተው፣ ግን ብዙዎቹ ሲነቁ ተመልሰዋል። ግን ለእኛ በጣም ከባድ ጊዜ ነበር እውነት ለመናገር። እንግዲህ ከነዚህ ሁሉ ከባድና የፈተና ጊዜዎች በኋላ በተለያዩ የሀገራችን ክፍሎች ላይ በመዘዋወርም የማስተማር አገልግሎት ይሰጥ ነበረ። ይህስ እንዴት ነበር? አዎ፣ በጣም ብዙ ቦታዎች ናቸው። አሁን እውነት ለመናገር አላስታውሳቸውም። በአራቱም የሀገሪቱ ማዕዘናት በተለይ አዲስ አበባ ዙሪያ እስከ 100 እስከ 200 ኪሎ ሜትር ርቀት ድረስ በጣም ይሰጥ ነበር። በዋናነት ግን ፊቼ ኪዳነ ምሕረት የምትባል ቦታ አለች እና በዛ በአንደኛው ሳይድ በዛ ነው የጀመር ነው ሱሉልታም ላይ እንደዚሁም ደግሞ ጫንጮ ምናም የሚባሉ ከተሞች አሉ አይደል? በዛ በኩል በጣም ይሰጡ ነበር። በዚህ ደግሞ ስሙን ረሳሁት እንጂ ወደ አዋሽ የሚባል ቦታ አለ። በጣም በመተባበር በጣም እንሰጥ ነበረ። የኪዳነ ምሕረቱ ግን እስከ ቅርብ ጊዜ ድረስ እኔ እንግዲህ ሀገር ለቅቄ እስከወጣው ድረስ ከቅርብ ጊዜ ድረስ ይከናወን ነበር። በጣም ይከናወን ነበር። አርብ ይካሄዳል። አርብ ማታ ፕሮግራም ይሰራል። ወይም ደግሞ ኪዳነ ምሕረት እንደነገ ሆና ዛሬ አርብም ባይሆን እንደነገ ሆና ዛሬ ይካሄድና አዳር ፕሮግራም ተሰርቶ የኪዳነ ምሕረት ተሰርቶ በሶስተኛው ቀን ነው ወደ አዲስ አበባ የምንመለስ የነበረውና ሰፊ ነበር የነበረው የትምህርት የስብከት ሰንበት ትምህርት ቤቶችን የማደራጀት ስራዎች በሰፊው ይሰሩ ነበር። እንግዲህ አሁን ላይ በኑሮ የተነሳ ከሀገር ውጭ እንዳለህ እናውቃለንና ክርስትናና ከሀገር ውጭ መኖር እንዴት ይታያል? ከዚህ ጋር አያይዞ ደግሞ በውጭ ሀገራት ያሉ የፍቁረ ጊዜ ሰንበት ትምህርት ቤት መስራች ነህና እስኪ ስለሱም ደግሞ ብታጫውተን ደስ ይለናል። እውነት ነው። ይሄ የሰንበት ትምህርት ቤቶች ማለት አሁን ይህንንም በሁለት ከፍለን እንመለከተዋለን። አንደኛው የሰንበት ትምህርት ቤቶች የዚህ የእኛ ሰንበት ትምህርት ቤቶች በሁሉም ዓለማት ማለት ይቻላል አህጉራት ተበትነዋል ወይም ወጥተዋል ለስራ ጉዳይ፣ ለኑሮ በተለያየ አይነት እንትን ያሉት እና ያልደረስንባቸው አሉ እንጂ ከ50 የማያንሱ ልጆች በዚህ በፍቁረ ጊዜ መንፈሳዊ ሰንበት ትምህርት ቤት ያደጉ ልጆች ብቻ ሳይሆን በክህነትም ደረጃ የደረሱ አባቶች አሉን። እግዚአብሔር የተመሰገነ ይሁን። እንግዲህ ይሄ አንደኛው ዘር እንደወጣው ሁሉንም እኔ አውቃለሁ። ሁሉም ግን አይተዋወቁም። ሁሉም የሚተዋወቁ ይተዋወቃሉ፣ የማይተዋወቁ አይተዋወቁም። ምክንያቱም ከመጀመሪያው ወይም እኛ ከነበርንበት ጊዜ ጀምሮ የነበሩ ልጆች ቀድመው የወጡ ልጆች ነበሩ። ከዛሬ 8 ዓመት በፊት 24 ዓመት የሆናቸው ከሀገር ከወጡ ማለት ነው። እና እነዛን በማገናኘት ከተወሰኑ 2-3 ልጆች ነው በመጀመሪያ ያገኘሁት። ከእነሱ ጋር በመገናኘት አንዱ አንዱን ሲጠራ አንዱ አንዱን እንትን እያለ አሁን ዛሬ በጣም ብዙ ልጆች ተሰብስበን እንገኛለን። ጥሩ ነው ያለው እንቅስቃሴ፣ በጣም ጥሩ ነው። በሰንበት ትምህርት ቤቶች ማደራጃም በኩል ደግሞ እንደገና የሰንበት ትምህርት ቤቶች አንድነት የሚባለውን ድጋፍ ለመስጠት አሁን ደግሞ አዲስ ጅማሮ ጀምረናል ማለት ነው። እንግዲህ ጥሩ ነው፣ እሱም ጥሩ ነው። ድጋፋችንን ያው በገንዘብ ጀምረናል፣ መደገፍ ጀምረናል። ይህ ተጠናክሮ ይቀጥላል ብዬ አስባለሁ። ገና አልተሰበሰብም፣ በጣም በጥቂት ልጆች እየተሰራ ያለ ነገር ነው። ወደፊት ግን በጣም እየተጠናከረ ሲሄድ ጥሩ ይሆናል። የዚህ የሰንበት ትምህርት ቤቶችም አንድነት ማለት ነው እና በሁለቱ መስክ ይሄ ነው ያለው። እንግዲህ አሁን አራተኛ ዙር ደረሰ መሰለኝ። እኔ ከሄድኩ እንግዲህ ወደ 8 ዓመት አካባቢ ነው። 4 አመራሮች ተፈጥረዋል በዚህ በእኛ ሰንበት ትምህርት ቤቶች። በውጭ ዓለማት የሰንበት ትምህርት ቤቶች ነው ተሰብስበን ያለ ነው። እንግዲህ ወደ 4 ዙር እንትን ብለናል። አንደኛውን ዙር ለሌላ ሰጥቼ ያለው ስልጣኑን በሁለተኛው ግን ራሴ ወስጄ አሁን በሶስተኛ በአራተኛ እያሉ ሌሎች ወንድሞችና እህቶች እየመሩት ነው ያለው እና አሁን በቅርብ የአመራር ምርጫ አድርገናል ከ4 ወር ከ5 ወር በፊት ማለት ነው። ስለዚህ በውጭ ሀገራት ላይ ያለ አዲስ ነገር አይኖርም ማለት ነው? አዲስ ነገሮች አይኖሩም በውጭ ዓለማት በሚኖሩት የአገልግሎት እንቅስቃሴዎች ላይ?
አዲሱ ነገር መሰባሰባችን የሚሆነው ማለት ነው እንጂ ሌላው እንደተለመደው እንሰባሰባለን። በቫይበር ነበር የጀመርነው፣ ወደ ዋትስአፕ አድርገናል። አሁን ደግሞ አዳዲስ ቴክኖሎጂዎችን በመጠቀም እንትን ይኖሩናል። ሳምንታዊ ልክ እንደ ሰንበት ትምህርት ቤታችን ሳምንታዊ የጸሎት መርሃ ግብሮች አሉ። ሁለት የጸሎት መርሃ ግብሮች በሳምንት ነበር። አሁን ደግሞ በየ15 ቀኑ የጉባኤ ያለን ይተላለፋል። ጉባኤ በማዕከል ሆኖ ሁሉም በዋትስአፕ ይደርሰዋል ባለበት ሆኖ። እንደዛ ነው አሁን እየተከናወነ ያለው። አዲስ ነገሩ እንደዚህ ነው እንግዲህ ያለው ማለት ነው። እንግዲህ አንተን አንጋፋ አባል ነህ ስንል ከብዙ መሰናክሎች ጋር ነው አሁን ያለህበት ደረጃ ላይ የደረስከውና በአሁን ላይ ደግሞ የሚስተዋሉ ነገሮች አሉ። ከስራ ከትምህርት እንዲሁም ደግሞ ከትዳር አኳያ ብዙ አባላቶች ሲርቁ ይታያልና እነዚህ ነገሮች አቻችሎ እንዴት ነው በአገልግሎት ላይ መቆየት የሚቻለው የሚለውን እሱንም ምክር ብትለግሰን ደስ ይለናል። ሰንበት ትምህርት ቤቶች አባላት እንቅስቃሴ ዙሪያ ላይ አንድ ጥሩ ግንዛቤ ሊኖረን ይገባል። ማለት ሰው በኖረበት አካባቢ እድሜ ልኩን ላይኖር ይችላል። አዲስ አበባ እንኳን የሚኖር ሰው ከአዲስ አበባ ጫፍ አዲስ አበባ ጫፍ ሊሄድ ይችላል። በተለያየ መልኩ ሰፈር ሊቀይር ይችላል፣ አካባቢ ይቀይራል። ቤተክርስቲያን አህቲ ነች። ከቤተክርስቲያን አገልግሎት በፍጹም አይነት መንገድ መቅረት የለብንም፣ እኔ እስከሚገባኝ ድረስ ማለት ነው። እንዳውም እየጨመረ ነው መሄድ ያለበት። በልጅነት የጀመርነው መንፈሳዊ አገልግሎት ስናድግ እንዲህ ቢሆንስ ብለን የምናስብበት ወይም ለአቅመ ማሰብ የምንደርስበት ደረጃ ላይ ከቤተክርስቲያን መሸሽ ሳይሆን ቤተክርስቲያንን በይበልጥ ለማገልገል ነው መዘጋጀት ያለብን። ልጆቻችን እኛ ከተማርንበት ትምህርት በተሻለ ሁኔታ እንዴት ይማሩ የሚለውን ነገር ነው ማሰብ ያለብን። ለዚህ ጥሩ ተመክሮ የሚሆን የነበረው ምንድን ነው? አንድ የጎልማሶች ጉባኤ ጀምረን ነበር ከዛሬ 8-9-10 ዓመት አካባቢ ጀምሮ ማለት ነው። በተለያየ አይነት ምክንያት ከሰንበት ትምህርት ቤት የራቁ የሰንበት ትምህርት ቤቱ አባላት የሚሰባሰቡበት መድረክ ማለት ነው። ያ መድረክ አጭር ሰዓት የሚከናወን ትምህርት ላይ ብቻ ያተኮረ ረጅም ሰዓት የማይያዙበት አባላት፣ እነዛ ብዙ ሩጫ ያለባቸው ሰዎች ሊሆኑም ስለሚችሉ እንደነዛ አይነት ሰዎችን አሰባስቦ የሚይዝ ነበር። እና ያ ያሰበው ነገር ምንድን ነው? እኛ በእንደዚህ አይነት ሁኔታ ተምረናል፣ ቀጣዩ ትውልድ እንዴት አድርጎ ነው ሊማር የሚችለው ወደሚል ማሰብ የማሰብ ደረጃ ላይ መጣ ማለት ነው። አሁን እንደዚህ ከፍተኛ ችግር ከፈጠሩት አንደኛው የሰንበት ትምህርት ቤታችን አዳራሽ ነው፣ ይሄ ዮሐንስ ቤተክርስቲያን ፊት ለፊት ያለው። እሱን እንዲሰራ ጽንስስ የተጸነሰሰው በእንደነዚህ ያሉ አባላት ነው። እና በአካባቢውም ሆኑ በተለያየ ርቀት ላይ ያሉ ሰዎች የሰንበት ትምህርት ቤቱ አባላት በወርም ይሁን በሶስት ወር የሚሰበሰቡበት መድረክ ያስፈልጋቸዋል፣ ከያሉበት መጥተው ማለት ነው። ይሄ አንደኛው ነገር ነው። ሁለተኛው በያሉበት አጥቢያ ቤተክርስቲያን አህቲ ነች። በያሉበት አጥቢያ ደግሞ ቤተክርስቲያንን በሰንበት ትምህርት ቤትም ልጆቻቸውን በማስገባት እነሱ በማደራጀት ሰበካ ጉባኤን በማገልገል የአካባቢውን ምእመን በማገልገል እንደ እድሜያቸው እንደሚመጥናቸው መስራት ይገባናል፣ ሁላችንም ማለት ነው። እኔ አሁን ከዚህ ከሄድኩ በኋላ ትንሽ ተቸግረን ነበር። ያው የውጭው ዓለም ትንሽ አስቸጋሪ ነው እንደምታውቁት። ቤተክርስቲያን ለሁለት ተከፍላለች። አንደኛው የውጭ ሲኖዶስ የሀገር ውስጥ የሚባል ነበር። እሱን በእግዚአብሔር ቸርነት እስከሚፈታ ድረስ ያለን አንድ ቦታ ላይ መርጋት ነበር። ከማስቀደስ እና ወደ ቤት ከመመለስ የዘለለ ምንም አይነት ነገር አልነበረኝም። ግን አንድ ቦታ ላይ እንዲህ ብናደርግስ የሚል እንቅስቃሴዎች ጀምረን ነበር ከሌሎች ወንድሞች ጋር። እርቁ ከተከናወነ በኋላ ግን በጣም ለሁለት ዓመታት የሚሆን ወይም አንድ ዓመት ከምናምን የሚሆን እኛ ያለንበት ሀገር ላይ እንደዚህ አይነት እድል አልነበረም፣ እርቁ አልነበረም፣ እንዲኖርም አይፈለግም ነበረ በአጠቃላይ ማለት ነው። እና አስቸጋሪ ነበር፣ በጣም እጅግ አስቸጋሪ ነበር የነበረው።
ከዚህ አንጻር የቤተክርስቲያኒቱን ስራ ለመስራት በጣም ተቸግረን ነበር። አሁን ግን በእግዚአብሔር ቸርነት እንግዲህ ያው እርቁ ተከናውኗል። በአባቶች መካከል አንድ ደብር ላይ ማገልገል መብታችን ነው ማለት ነው እና የመረጥኩት ደብር ላይ እያገለገል ነው ወይም እንዲኖር የሰንበት ትምህርት ቤት መንፈሱ ያለንን ልምድ ለማካፈል እንትን እያልን ነው ያለ ነው እንትን እያደራጀን ነው ገና ያለ ነው እና ብዙም አይደለም ያው እንቅስቃሴው ብዙም አይደለም። ወደፊት ግን ተስፋ የሚሰጡ ብዙ ነገሮች አሉ ብዬ አስባለሁ። ከመምህር ሰለሞን አስፋው ጋር ጥሩ ቆይታ እያደረግን ነው የምንገኘው። እንግዲህ እስከ መርሃ ግብራችን ፍጻሜ ደርሰን አብራችሁ እንድትቆዩ እንጋብዛለን። እንግዲህ ቀደም ሲል ለማንሳት እንደተሞከረው በሰንበት ትምህርት ቤቶች ማደራጃ መምሪያ ላይ በተለያዩ መስኮች ላይ ስታገለግል ነበርና አሁን ላይስ የሰንበት ትምህርት ቤቶች እንቅስቃሴ ዘመኑን በዋጀ መልኩ እንዴት ቢሄዱ ትላለህ? ጥሩ ነው። እንግዲህ የዚህ የሰንበት ትምህርት ቤቶች ማደራጃ መምሪያ የረጅም ዓመት ታሪክ ያለው ነው። እኔ ከምስረታው ጀምሮ አውቀዋለሁ። ወደ 82 ዓመተ ምህረት አካባቢ ጀምሮ በብፁዕ ቅዱስ አቡነ መርቆሬዎስ ዘመን የተጀመረ ነው። እንግዲህ ከዛም በፊት የሚሉ አሉ፣ ግን ተቋርጦ ነበር መሰለኝ እኛ ስንጀምረው እንደገና። እንደዛ ነው። አምስት ክፍለ ከተሞች እንበላቸው። አንደኛው ማዕከላዊ የሚባለው የቅዱስ ጊዮርጊስን ጀምሮ የተወሰኑ አድባራት ያሉበት ነው። ከዛ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ የሚባል ነበር። ይሄ በጣም ረጅም ዓመት የፈጀ ሂደት ነው ያለው። ግን እንቅስቃሴው ምን ይመስል ነበረ ከተባለ እንቅስቃሴው ብዙም እንደዚህ መስቀልና የጥምቀትን በዓል እየተባበሩ ከመስራት አንዳንድ ነገሮችን ከማድረግ በስተቀር በጣም የሰፋ ነበር ለማለት አይቻልም፣ ለረጅም ዓመታት ማለት ነው። ከዛ በኋላ ግን ይሄ ታድሶ እንቅስቃሴ እየሰፋም እንትንም እያለ ሲሄድ እኛም እድሜያችን እየጨመረ የማሰብ አቅማችን እየዳበረ ሲመጣ ደግሞ እንደ ክፍለ ከተማ ሰንበት ትምህርት ቤቶች በአንድ ላይ መቆም አለባቸው ወይም አንድ አይነት ወጥ የሆነ ስራ መስራት አለባቸው ወደሚል አስተሳሰብ መጣን። ያንን እያደረግን እንደሚታወቀው በእኛ ክፍለ ከተማ ደግሞ በጣም ትልልቅ የሆኑ ደብራት አሉ፣ ሰንበት ትምህርት ቤቶች ትልልቅ ሰንበት ትምህርት ቤቶች አሉ። የነዛንም ልምድ በመውሰድ እሱን ለማጠናከር እየተሞከረ ነበረ። ከዛ በኋላ እንደገና አራቱን ክፍለ ከተሞች ማለት ነው የማዕከላዊው የሚባለው ከስሟል፣ ወደ አራት ተጠቃለለ። አምስተኛ የነበረው አንዱ ወደ ምዕራብ፣ አንዱ ወደ ሰሜን፣ አንዱ ወደ ደቡብ ሄደው ሰንበት ትምህርት ቤቶቹ አራት ሆነን ማለት ነው። እና አራቱን አሁን ከዛሬ 10 ዓመት 11 ዓመት ጀምሮ ደግሞ በአዲስ አበባ ሰንበት ትምህርት ቤቶች አንድነት ዙሪያ በአንድ ላይ እንዲቆሙ ለማድረግ ተሞክሯል። ይህን ስናደርግ እንግዲህ ራሱ የሆነ ብዙ ውይይቶች ተደርገዋል። ምን እንፈልጋለን፣ ምን ለምንድን ነው አንድነቱ የሚያስፈልገው ከሚሉት ስብስቦች ጀምሮ እንደዚያ ከስም ጀምሮ ራሱ አሁን ህብረት የሚላለ ሌላው እንትን የሚላለ ኖ እኛ የአንድ ቤተክርስቲያን ልጆች ነን፣ ቤተክርስቲያን አህቲ ከሆነች እኛም አንድ ነን። ስለዚህ አንድ ነው መባል ያለበት አንድነት እንጂ ህብረት የሚባል ነገር በእኛ መካከል ሊኖር አይገባም። ቤተክርስቲያኒቱ አንድ ሆና እኛ የምን ህብረት ነው እንደ ተለያየ አካል ምንፈጥረው ብለን የሰንበት ትምህርት ቤቶች አንድነት በአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ተቋቋመ። ከዛ ደግሞ ያን አንድነት ለማጠናከር ከየደብሩ የመጡት ወጣቶች ጋር በመወያየት በመሰባሰብ እንደዚሁም ደግሞ የመናፍቃኑ እንቅስቃሴ በጣም አይሎ ስለነበረ አንዳንድ ጠንካራ ማህበራት ተቋማት እንደ ማህበረ ቅዱሳን ያሉትንም ጭምር ለመምታት በጣም ያሰፈሰፈበት ጊዜም ስለነበረ ይሄ ወቅት ከዛ ምን ማድረግ ይሻለናል ወደሚል ውይይት ገብተን በፍጥነት ወደ አገር አቀፍ የሰንበት ትምህርት ቤቶች አንድነት ማደግ መቻል አለብን ተባለ። በዛ መሰረት ያን ሀሳብ ይዘን የአምስት ዓመት ስትራቴጂክ ፕላን አውጥተን መመሪያ አውጥተንለት ለዚህ የተለያዩ ጽሁፎች ትልልቅ ወንድሞች እኛ ጋር ተቀላቅለው ጠንካራ የሆነ ነገር ለሶስት ዓመታት ከተሰራ በኋላ አሁን በቅዱስ ሲኖዶስ የጸደቀ የሰንበት ትምህርት ቤቶች አንድነት መመሪያ አለው፣ ስትራቴጂክ ፕላንም አለው። እሱን እየተገበረ ነው የሚገኘው። አሁን ደግሞ ከኛ በኋላ ደግሞ የመጡ ወንድሞች አሉ፣ በጣም ጠንካሮች እንደሆኑ እየሰማው ነው ያለው። በአዲስ አበባም እንደዚሁም
ሀገር አቀፉም ደረጃ ማለት ነው። እዚሁ ማዕከል ስለሆነ አዲስ አበባ እንግዲህ ሁለቱንም ነው ይዞም ሄደው። የአዲስ አበባ ሰንበት ትምህርት ቤቶች አንድነት አለ፣ እንደገና ደግሞ የሀገር አቀፍ ሰንበት ትምህርት ቤቶች አንድነት አለ ማለት ነው። እና ሁለቱም መቀመጫቸው እዚሁ ስለሆነ በጣም በጥሩ ሁኔታ ላይ እየተንቀሳቀሱ ነው ያሉት። ያው እንግዲህ የገንዘብ አቅም ይጠይቃል እንቅስቃሴው። እሱን ደግሞ የአዲስ አበባ ሰንበት ትምህርት ቤቶችና በጎ አድራጊ ግለሰቦች እንደዚሁም ደግሞ የጠቅላይ ቤተ ክህነት ትኩረት ሰጥተው ሊሰሩበት የሚገባ ነገር ነው ብለን እናስባለን። እሱ ከተሟላ ደግሞ ይበልጥ ጠንካራ ስራዎችን መስራት ይቻላል ብዬ አስባለሁ። መልካም። እንግዲህ ጥያቄዎቼን ወደ ማጠቃለሉ እየሄድኩ ነው፣ ግን በመጨረሻ የቤተ ክርስቲያን የአስተዳደር መዋቅሮችን ጨምሮ እያንዳንዳችን የተሻለች ቤተ ክርስቲያንን ነገ ላይ ለመፍጠር ምን አስተዋጽኦ ብናደርግ ወይ ደግሞ የኛ ኃላፊነት ምንድን ነው፣ ምን መስራት አለብን ዛሬ ላይ የሚለው ነው። መልካም። እንግዲህ ይሄ ሰፊ ጥያቄ ነው እውነት ለመናገር። ግን በእኛ ደረጃ በእኛ ዙሪያ ልናደርገው የሚገባ ነገር ብዬ የማስበው በፍጥነት አሁንም በተለይ ነባር ከአዲስ ሳንባባል በፍጥነት በሰንበት ትምህርት ቤት እና በቤተክርስቲያን ዙሪያ መሰብሰብ መቻል አለብን። ቤተክርስቲያኒቱን ከሩቅ ሆነን አናቃትም፣ ወይም ከሩቅ ሆነን የሚሻሻል ነገር የለም። ብዙ የሚሻሻሉ ነገሮች አሉ። የጸሐፊ አለቃ ወይም የተወሰኑ ሰዎች ቤተክርስቲያን ከመሆን ወጣ የቤተክርስቲያን በቀጥታ የክርስቶስ መሆን መቻል አለባት። አሁን በዚህ 30 ዓመት ውስጥ ያየነው ነገር በጣም በዚህ ረገድ አስከፊ ነው። እንደምናውቀው ከፍተኛ የሆኑ ሙስናዎች የሚከናወኑበት ነው በቤተክርስቲያን ውስጥ። ጥቂት የሚባሉ ሰዎች የብዙዎችን ጥቅም ወስደው ራሳቸውን የሚያበለጽጉበት ጊዜ ነው ያለው። ምእመናን ደግሞ ቤተ እግዚአብሔር ነው አምጥተው ገንዘባቸውን ሰጥተው ከመሄድ የዘለለ የበረቱ ደግሞ በሰበካ ጉባኤ ተሳትፈው የቻሉትን ያህል አድርገው ነው እየሄዱ ያሉት። ይሄ መቀየር አለበት። አሁን በጣም መቀየር አለበት። ዘመኑን የዋጀ ስራ መሰራት አለበት። ምክንያቱም እኛ ቁጭ ብለን ምእመናን እየተበሉ ነው ያሉት፣ በተኩላ እየተበሉ ነው ያሉት። እና ቁጭ ብሎ መመካከር ማህበራትም የሆኑ የሰንበት ትምህርት ቤት አንድነቶች በየሀገረ ስብከቱ ያሉት በረንብ አድርገው ሊያስቡበት ይገባል ብዬ አስባለሁ። እና እንደኔ መሰባሰብ፣ ወደ መመካከር መምጣት፣ ከዛ በኋላ እስከ ቅዱስ ሲኖዶስ ድረስ የሚደርሱ ጠንካራ የሆኑ የምእመናን አደረጃጀቶችን መፍጠር ልክ እንደ ሰንበት ትምህርት ቤቶች አንድነት ያስፈልጋል ብዬ አስባለሁ። ያ ከተደረገ በኋላ ምእመናን በየአጥቢያቸው ጠንካራ የሆነ ስራዎችን መስራት ይችላሉ። እና ወደዛ አይነት አስተሳሰብ መምጣት አለብን። ልጆቻችን ወደ ቤተክርስቲያን የሚመጡበትን መንገድ ማመቻቸት አለብን። ብዙ የጠፉ ኦርቶዶክሳውያን ወንድሞች እህቶች አሉን። ከመጣው ያልመጣው ይበዛል። ቤተክርስቲያን ለዚህ የተመቸች እንድትሆን በየአጥቢያው ከአባቶች ጋር በመመካከር ነገሮችን ማመቻቸት የሚገባ ይመስላል። እኛም ሰንበት ትምህርት ቤት ላይ ያለን ልጆች ያው ካለብን የስጋዊ ኑሮ ሩጫ በተጨማሪ ባለን ትርፍ ሰዓት ሙሉ ጊዜያችንን ሰጥተን ልናገለግል ይገባል ብዬ አስባለሁ። እና ይህንን ካደረግን እግዚአብሔር ይረዳናል። እግዚአብሔር ከረዳን ደግሞ የማናሸንፈው የማንወጣው ችግር አለ ብዬ አላስብም። እሺ፣ በእኔ በኩል ያሉኝን ጥያቄዎች ጨርሻለሁ። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ? እንግዲህ አሁን ከተናገርኩት ነገር በጣም የሰፋ ነገር የለኝም ያለው ነገር ማለት ነው። ቤተክርስቲያኒቱ ምንም በዚህ ዘመን ላይ ብዙዎች ይጠፋሉ ተብሎ የተነገረበት ዘመን ቢሆንም ያዝ ደግሞ የክርስቶስ ቃል መፈጸሙ ግድ ቢሆንም የእኛ ቸልተኝነት የሚታይበት ዘመን መሆን የለበትም። ጠንካሮች ሆነን እስከሄድን ድረስ እግዚአብሔር ይረዳናል። የቻልነውን ያህል ቆመን ይህን ዘመን ልናልፍ እንችላለን ብዬ አስባለሁ። ወደ ተሻለው ዘመን እንደ ክርስትና ማለት ነው። እና ተሰባስበን በአንድ ላይ ሆነን ሳንከፋፈል በዘመናችን እንኳን አሁን እንደምናየው የሰንበት ትምህርት ቤት ወጣትና የአካባቢ ወጣት የሚል ክፍፍሎች አሉ፣ አሁን በጣም በሚገርም ሁኔታ ማለት ነው።
ማን የሰንበት ትምህርት ቤት ወጣቶች የየት አካባቢ ወጣቶች ናቸው የሚል ጥያቄ ያስነሳል አይደለ? እኔ አካባቢ ወጣት ነኝ ካለ አንዱ እኔ የትኛው አካባቢ ወጣት ነኝ? ወደድንም ጠላንም ይሄ ፖለቲካው ያመጣብን ጣጣ ነው አይደል? ክልል እንደዚህ ምናምን እኔ እዚህ አካባቢ ሳንባባል ሁላችንም በመዋቅር ውስጥ ገብተን ወጣቱ በመዋቅር ውስጥ ገብቶ ጉልበት ቢፈጥር ቤተክርስቲያኒቱን ወደ ተሻለ ደረጃ ላይ ማድረስ ይቻላል እና በጣም ትልቅ ስራዎች እየተሰሩ ነው። በዚህ በጥምቀት በመስቀል በምናምን በሚታዩት ነገሮች ከተማው በጣም ያሸበርቃል። የኛ ከተማ ብቻ ሳይሆን በጠቅላላ የሀገሪቱ ከተማዎች እንትን ይላሉ እና ወጣቱ መደራጀት መቻል አለበት። በአጠቃላይ በሰንበት ትምህርት ቤት ስር ታቅፎ እንደኔ ስር ታቅፎ መደራጀት ይገባል። የሚጠቅመው እሱ ነው። ሰንበት ትምህርት ቤቶችም ደግሞ ሰዎች የሚመጡ ወጣቶችን ባለመግፋት አቅፈው ይዘው በአንድ ላይ የሚቆምበትን ሁኔታ ማመቻቸት አለብን። እኛ ሰንበት ትምህርት ቤት ላይ ያለን ልጆች እንቅፋት መሆን የለብንም። ለሚመጡት ልጆች የሚመቸውን ነገር አድርጎ ወደ ትክክለኛው መስመር የሚገቡበትን ነገር ማመቻቸት አለን ይገባናል ብዬ አስባለሁ። ይሄ ነው አሁን በወጣቶች ትልቁ ፈተና ብዬ የማስበው ይሄ ነው። ወጣቶችን የማይሰማ ደግሞ ምእመን የለም። እውነት ለመናገር በቤተክርስቲያን ከቆምሽ አንቺ ቤተክርስቲያን ከታየሽ በቃ ሁሉ ዲያቆን ነው። ለምእመናን እኮ ሁሉ መምህር ነው፣ ሁሉ እንትን ነው፣ መልአክ ነው ለምእመናን ቤተክርስቲያን ከታየ ማለት ነው። እና ይሄን እድል በመጠቀም ምእመኑም ጋር በመድረስ ከምእመናኑ ጋር ተያይዘን በየሰፈሩ ያሉ ወንድሞች፣ እህቶች፣ አባቶች፣ እናቶች በአንድ ላይ ስለ ቤተክርስቲያኒቱ የሚቆሙበትን ሁኔታ ማመቻቸት ይገባናል። ዘመኑን የዋጁ ስራዎች ይገባል። ትልልቆችም ሰዎች ደግሞ ወይም ትልልቅ ወንድሞች ደግሞ ዘመኑን የዋጀ አስተሳሰብ ነድፈው ይዘው መጥተው ወደ ምእመኑ ከምእመኑ ጋር ማወያየትና መስራት ይገባናል ብዬ አስባለሁ። ለዚህ ደግሞ እግዚአብሔር እንግዲህ እንዲረዳን ነው መመኘው። እሺ እንግዲህ ካለ ጠባብ ጊዜ ላይ ለኛ ልታካፍለን ስለተገኘ እግዚአብሔር ይስጥልን፣ እጅግ በጣም እናመሰግናለን። እሺ እኔም በጣም አመሰግናለሁ አስባችሁ ስለጋበዛችሁኝ ስለጠራችሁኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልን። እኔ ደግሞ በአንድነት የምንኖርበትን ዘመን እናፍቃለሁና ተመልሼ እንደ አባት እናንተ እንደ ልጆች እንደ ልጅ ልጆች እየሆንን እንኖራለን ብዬ አስባለሁ በሰንበት ትምህርት ቤት። እግዚአብሔር ይስጥልኝ። እሺ እንግዲህ ተመልካቾቻችን ከመምህር ሰለሞን አስፋው ከፍቅረ ጊዜ ሰንበት ትምህርት ቤት አንጋፋ አባል ከሆነው እንዲሁም ደግሞ በፍቅረ ጊዜ ሰንበት ትምህርት ቤት ለረጅም ዓመታት በአመራርነት የቆየ ወንድማችን እንዲሁም ደግሞ በሰንበት ትምህርት ቤት ማደራጃና መምሪያ በተለያዩ መስኮች ላይ ሲያገለግል የነበረ እንደዚሁም ደግሞ በውጭ ዓለማት ያሉ የፍቅረ ጊዜ ሰንበት ትምህርት ቤት አባላትን በማሰባሰብ መስራች የሆነው መምህራችን ነው። እንግዲህ ጥሩ ቆይታ እንደነበረን እምነታችን ነው። እስከ ሳምንት ድረስ መልካም ጊዜ ይሁንላችሁ።